ሰላም ተንከቸይ በትለም ነኝ በየሳምንቱ በዚህ ሰዓት ፕሮግራሜ ወደ እናንተ ይደርሳል። ማብራሪ ኢኮኖሚያዊ ፖለቲካዊና ሃይማኖታዊ ጉዳዮችን በዚህ እንዳስሳለን። እንግዳለኝ የምገኘው ታዋቂው ፖለቲከኛና መምህር እንዲሁም ጸሐፊ የሆኑት ፕሮፌሰር መረራ ጉዲና ቤት ነው። ምርጫን በተመለከተ የኢትዮጵያን ፖለቲካ ውጥረቶች እዚህ ለመዳሰስ ሞክረናል። ከወዲሁ እንድትከታተሉ ጋብዛለሁ። አብራችሁ ቆዩ። ፕሮፌሰር እንኳን ደህና መጡ ወደ እኔ ፕሮግራም። እንኳን ደህና ቆየሽ። በጣም ነው የማመሰግነው። ከዚህ ቀደም ተገናኝተናል ለቃለ መጠይቅ፣ በድጋሚ ስላገኘሁት በጣም ደስ ብሎኛል። አመሰግናለሁ ስለ ፈቃደኝነቱ። እንግዲህ ለመግቢያ ያህል የኢትዮጵያ መንገድ መንታ መንገድ ነው፣ ኢትዮጵያ ያለችበት መንትያ መንገድ ላይ ናት ብለው ያውቃሉ ከዚህ ቀደም እና ደግሞ በኢትዮጵያ ፖለቲካ ውስጥ ጉዳው አልታወቀም የሚል በጣም አስገራሚ ንግግር ነበሩት ባለፉት ጊዜያቶች። እንግዲህ የኢትዮጵያ ፖለቲካ ደግሞ ተለዋውጧል፣ ታሟል ተብሎ ይነሳል ከቅርብ ጊዜ ወዲህ። ኢትዮጵያ ያለችበትን መንገድ አሁን ቢነግሩኝ ጉዳ ውስጥ ተገኝቷል ወይስ ጉዳው አሁንም አይታወቅም? ጉዳው እንግዲህ እንደ ሰውየው ነው ወይም እንደ ሁኔታውን ያዩ ሰዎች በራሳቸው መንገድ ይተረጉሙታል። አንዳንዶቹ ቤተመንግስት አካባቢ ያሉት ቡዳው የነሱ ናቸው በዋናነት ቡዳው ይችላሉ፣ ሌሎቹ ደግሞ እኛም መልሰው ይከሳሉ። ክሱ ቀጥሏል። ያው እዚህ መጽሐፌ ላይም እንዳየሽው የኢትዮጵያ ፖለቲካ ወሳኝ የሆነ የታሪክ ፈተና ላይ ነው። በጣም ወሳኝ የሆነ ምናልባትም እጅግ በጣም አደገኛ የሆነ የታሪክ ፈተና ላይ ነው። ይህ ፈተና ወዴት እንደሚወስደን እርግጠኛ አይደለሁም፣ ግን ላለፉት 50 ዓመታት የተከማቹ ችግሮች በጣም መሰረታዊ የሆኑ የኢትዮጵያ መኖርና አለመኖርን የሚወስኑ ቡዳውም ባልተለየበት መንገድ ቀውሱ ቀጥሏል። ስለዚህ የኢትዮጵያ ሽግግር ላለፉት 50 ዓመታት ንጉሱ የመጨረሻ ዓመታት ጀምሮ ከአንድ ቀውስ ወደ ሌላ ቀውስ ወደ ሌላ ቀውስ ሲሸጋገር ነው የኖረው። አሁንም ቢሆን ምናልባት ወደ በለጠ አደገኛ ቀውስም ሊወስደን የሚችልበት እጅግ በጣም አደገኛ የሆነ መንታ መንገድ ላይ ይመስለኛል። መልካም። እንግዲህ እርስዎ ያው ሲነሱ እንደ ፖለቲካ ሳይንስ መምህርነቱም በኢትዮጵያ ፖለቲካ ውስጥም ረጅም ጊዜ በስቃይም በስርም በንግግርም የሚታወቁ መሪ ኖት፣ በትንበያ ይታወቃሉ። ምን ይታዩታል ወይም ምን ይመስሎታል? ወዴት እየሄድን መቋጫ ያለው ነገር ነው ወይስ የመጨረሻውን ጥያቄ ወደፊት አምጥቸው ነው? በጣም አንገብጋቢ ስለሆነ ነው የኢትዮጵያ ጉዳይ። የዛሬ 3 ዓመት አካባቢ ይመስለኛል የኦሮሞ ተማሪዎች ግብዣ ጋብዞን ነበር ሲመረቁ ከአዲስ አበባ ዩኒቨርሲቲ እና ባልፈለግኩበት ሁኔታ ተናገር አሉኝ። የራገ እስር ቤት መውጣቴ ነው፣ ብዙ መናገርም አልፈልግም። ብዙ ሰዎችም ነበሩ፣ ተናገር አሉኝ። መናገር የሚችሉ ስለጠፋብኝ ሊሆን ይችላል ሁለት ነገር ልናገር አልኩኝ። አንደኛው የኢትዮጵያ ፖለቲካ ትልቁ ችግር አንድ ሬኔ ላፎር የሚባል የፈረንሳይ ደራሲ ከንጉሱ ዘመን ጀምሮ ኢትዮጵያ ላይ ብዙ ሲጽፍ የነበረ ሰው አቶ መለስ ፓስፖርቱን ይዞ ስለሞተ ነው ብሎ ነበር። እንግዲህ ዶክተር አብይ ወይ መለስ ይዞ የሞተውን ፓስፖርት ከጉድጓዱ መልሶ ማግኘት አለበት ወይም የራሱን ፓስፖርት መፍጠር አለበት ብዬ መናገር ትዝ ይለኛል። ከዛ በኋላ ደግሞ እንደ ቀልድም ለዶክተር አብይ የምትነግሩልን ብዬ የምኒልክ ቤተ መንግስት የገባ ኦሮሞ ወይ ራሱ ይጠፋል ወይ ኦሮሞን አጥፍቶ ይጠፋል። ስለዚህ ይህንን የምክሩ ልጅ ብዬ ነበር። ምን ማለት ነው? ለዛም ነው ወይ አንድ ጊዜ እንደውም በነበረ ስብሰባ ጠቅላይ ሚኒስትሩ መረራ ይነደፋል ብለው ወረፍ አድርገውት ነበረ። አዎ፣ እሱም እንትን ላይ ያቀረብኩት ወረቀት ላይ ምክርም ነበር። በእውነቱ ያኛው ምንድን ነው መሰለኝ፣ ከልጅ እያሱ ጀምሮ ብዙዎች የኦሮሞ ደም ያለባቸው ገዢዎች ነበሩ። ንጉሥ ኃይለሥላሴን ጨምሮ፣ መንግስቱ ኃይለማርያምን ጨምሮ፣ ጀነራል ተፈሪ በንቲን ጨምሮ ነበሩ። ግን እዛ ከደረሱ በኋላ ግን ወጣን ከምንለው የኦሮሞ ህዝብ መብትና ክብርና ነፃነት ላይ
የተፈለገውን ያክል ሳይሰሩ እንደ ልጅ ያሱ ወይ በጊዜ ራሳቸው ነው ተፈቱት ወይ ደግሞ እንደ መንግስቱ አለማርያምና እንደ ንጉሰ ለስላሴ አጥፍቶ ነው ተፈቱት ያንን እንዲያ ይቅርታ ፕሮፌሰር ቤተመንግስት የገቡ ኦሮሞዎች ጥሩ ብሔርተኞች አይደሉም ማለት ነው ወይስ ኦሮሞ አንድነት ህብረ ብሔራዊነት አያምርበትም ይራሳሉ አያምርበትም ወይ ኖ ይራሳሉ የወጡበትን ህዝብ ረሱና የነበረው ስርዓት ኦሮሞዎችን ይዞ በነበረበት መንገድ ጭቆናውን አፈናውን ግድያውን ይሁን እንግልቱም ይሁን እስሩም ይሁን ይከተሉበታል እሱ ለማስተዋወስ ነው ሆነ ብለው ይመስሉታል ወይ ሁለቱም ነው ምን መሰለሽ ሁለት ትላልቅ ሁለት የኢትዮጵያ ፖለቲካ ካንሰሮች ወይም በሽታዎች መስከም መዳና ቀጥል ሁለት ነገር ነው ታታው ዛላይ ነው አንደኛው ቀድም እንዳልኩ ምልጅ ቤተ መንግስት የገባ ደና ሆኖ ከገባ ስልጣናው አትጥማለች ስለዚህ ስልጣን ወይ ሞት ወደሚለው ፖይንት ይሄዳል የነጉሰ ለስላሴ ላይ ታይቷል ጀነራል ተፈሪ በንቲ እንኳን ዝለዛል ሳይበቃ ነው ሞቶ መንግስቱ አለማርያም ላይ ታይቷል ቶማለስ ላይ ታይቷል ብዙዎች ላይ ታይቷል አንዱ እሱ ነው እዛ የገባ አዙርቲው ምንም ብቻ ስልጣን ወደ ወይ ሞት ወደሚለው መሰረታዊ የሆነ የህዝቦችን ችግር ከመፍታት ይልቅ እዛ ለመቆየት ከዛ ለመውጣት የሚያደርጋቸው ነገሮች አሉ እሱ ለማስተዋወስ ነው ሌላኛው ሁለተኛ በሽታ ደግሞ ምንድነው ከነጉሰ ለስላሴ ጀምሮ እኔ ማውቆ እነዚህ ከዛ ጀምሮ ስለሆነ ግፋ በሎ የሚሉ ሰዎች በየጊዜው ወደ ቤተ መንግስት ይጠጉና ያ ይዛ ያደረሰው ሰው ግፋ በሎ ነው ያ የግፋ በሎ ፖለቲካ እንዳልኩሽ ንጉሱንም ምን ያክል አደጋ ላይ እንደጣለ ደርግንም ምን ያክል አደጋ ላይ እንደጣለ ሀገሪቷንም ምን ያክል አደጋ ላይ እንደጣለ አሁንም ቢሆን ዶክተር አብይን በግልጽ ለመነጋገር ከሆነ በጣም አደገኛ አደጋ ላይ ሊጥሎ እንደሚችል ይታየኛል ማለት ነው። ስለዚህ ዛ እሱ የተከፋበት ቀን ባላንስ ይንጠብቅ አንተ ነብይ የሚልሁን ብቻም ሳይሆን ሌላ አንተን ያላችሁንም የተለየ አስተያየት ያላችሁን እይታና አቋም ያላችሁንም ባላንስ ማድረጉ ይጠቅማል። የሚል ምክር ነበር እሱን ስላል ወደደ ይመስለኝ ሌላ እንትን አይደለም ዋናው ነገር ግን ይሄ ምልክ ቤተ መንግስት ከገቡ በኋላ ያንን ስልጣን ወይ ሞት ወደሚለው ዝምባሌ ባይሄድና ሁለተኛ ደግሞ ይሄ ግፋ በሎ የሚሉት በየጉዞ ይፈጠራል በዚህ ጋሻ ጃግሮች የሚባሉ በየጉዞ እየተፈጠሩ ግፋ በሎ የትግራይ ምንት የተገባ ነው በዚህ ነው ግፋ በሎ ጋር ስለገባ መግፋቱ ስለመጣ ነው በሁሉም ዘመን እንደዚህ ሰዎች ይፈጠራሉ ግፋ በሎ ይሉ ያዛ ያለው ደግሞ እነጥብ ተወደድኩ ፖሊስ የተወደደልኝ ብሎ ይገፋል መጨረሻው ደግሞ ያው ሁሉም የወደቁት የታሪክ ፈተና ነውና ሁለቱ በሽታዎች ከመሪዎቻችን ማለት ከኢትዮጵያ ፖለቲካ ስርዓት ማስወጣት አልተቻለም አንድ ነገር ልጨምርልሽ ዶክማኖ አምባሳደር ብራውን ድንቀ የሚባል ንጉሰ ለስላሴ በግልጽ ደብዳቤ ጃኖይ ኢትዮጵያን አጥፍቶ አይጥፉ ግፋ በሎ የሚሉ እነዚህ አሽቃባጦች ምናምን በመጨረሻው አይጠቅሙትም ከኢትዮጵያ ታሪክ ላይ ተዋርዶ ይወጣሉ ኢትዮጵያንም ራስዎንም አጥፉ የሚል ምክር እንዳውም የመጀመሪያው መጽሐፍ ላይ ሁለት ገጽ እንዳለ ነው የተከስኳቸው እሳቸው እንደዳብ ከዛ ጊዜ ጀምሮ እንደዛ አይነት መካሪዎች አሉ። እነማናቸው የሚበዙት የሚከፉት ያንን የቤተ መንግስት ፍርፋሪ ምላቀማም ይሁን በሌሎች መንገዶች ግፋ በሎ ይበዛሉ። እስካሁን ድረስ ለውም አንዳንዶች ባለፈው ጊዜ ዶክተር አብይን ሰይፉንም ህጉንም ጎን ለጎን ይዟል። ሰይፉንም ማለት እኮ እንትን ህጉንም ብሎ የመከሩ ሰዎች አሉ። እሱንም በአደባባይ ባለፈው ጊዜ የዛሬ አመት ተናከባቢ ተናግራለሁ እንዲህ አይነት ግፋ በሎ አዋጣ ኢትዮጵያ ለዚህ ያለም ጭራ ያለም ህዝቦች ጭራ ያደረጋት አንዳንዶቹ እንደምሉት የታሪክ ፍራሽ ላይ ተኝታ ምትሽ ሞኖሞን ሀገር ያደረጓት እንደዚህ አይነቶቹ ናቸው ብዬ ተናግራለሁና ግልጽ ነው ማለት ነው ችግሮች አሉ። መልካም ፕሮፌሰር በርግጥ ከራሴ ውጪ ነው እርሶ ስለመጡት ነው በ
አንድ ጊዜ ተናገሩትን ሶም ደቀሙት የሚኒሊክ ቤተ መንግስት የገባ ኦሮሞ እሱም ጠፍቶ ሌሎቹንም የሚያጠፋ ነው ብሎ ተናግረው ነበረ። ስለደገሙት ግድ ጠይቄ ማለት ስላለብኝ ነው። ይሄ መንግስት እኮ ወይም እናንተ ከባለፈው ጊዜ የነበረውን መንግስት ስትቃወሙ ስትተቹ የነበራችሁት የአንድ ብሔር የበላይነት አለ፣ አንድ ብሔር እየገነነ ነው፣ አንድ ብሔር በሀብት በጣም እየፈረጠመ ነው እና የሌሎች ብሔሮችን ባዳላ መልኩ አምባገነን እየሆነ ነው የሚል ትችት ነበር በአብዛኛው ይሰነዘርበት የነበረው። አሁን ኦሮሞ ሲሆን ወይም እዛ ሲገባ ቤተ መንግስት ሲገባ ብሔርተኛ ካልሆነ ነው ወይ የሚባለው? የኢትዮጵያ መሪ ሆኖ እንዴትስ ወደ አንድ ወደ ጎሳና ወይም ወደ ብሔር ብቻ መድሎ ሊመጣ ይችላል ወይ? ኦሮሞ ካልሆነ አይደለም ጥያቄው። ዲሞክራሲ ኢትዮጵያ እኮ የ3000 ዘመን ታሪክ ኦሮሞ ሚለንተን ገባኝ እኮ የ3000 ዘመን ታሪክ ያላት ሀገር ናት። በዚህ 3000 ዘመናት ውስጥ አሁንም ቢሆን እኛም እናውቀው ኦሮሞ ህዝብ ላይ እንግዲህ ባለፉት በተለይ ፊውዳል ስርዓት በሚባለው ላይ የተሰራው ግፍ ዝርዝር ውስጥ መግባቱ አስፈላጊ አይደለም። እንደውም ባለፈው ጊዜ እዛ ዝርዝር ውስጥ ገብቼ ነው ስንጫጭው የነበረው። እና ዋና ጉዳይ ለኦሮሞም ሆነ ለተቀረው የኢትዮጵያ ህዝብ በቂ የሆነ ዲሞክራሲያዊ አስተዳደር፣ በቂ የሆነ የመብት ጥያቄን፣ የእኩልነት ጥያቄን፣ የማንነት ጥያቄን፣ እነዛ ነገሮች መመለስ መቻል አለበት። ይሄ ትልቅ ስብ ምንም ይሁን ምን በኢትዮጵያ ውስጥ የኢትዮጵያን እምብርት የያዘ ለኢትዮጵያ ሰላምም ሆነ ሌሎች ነገሮች ወሳኝ ሚና ለመጫወት የሚችል ህዝብ ዝም ብሎ ዘላለም እንደ እየተገፋ እየተቀጣ እየተገደለ እየታሰረ እየታፈነ የሚኖርበት ምክንያት ምንም የለም። ስለዚህ በተለያየ መንገድ ጭቆና ቆጥለዋል ነው ዋናው ጉዳይ እሱ። በተለያየ መንገድ ጭቆና ቆጥለዋል፣ በተለያየ መንገድ ያስኪቆም ድረስ የኦሮሞ የመሆኑም ጥያቄ አይደለም ማለት ነው። ግን ኦሮሞ ሆኖ ግን ያንን ወንጀል ከሰራ እሱ የባሰ ይሆናል። የመከዳዳት ስሜት ይፈጥራል። እንዴት ከኔ ወጥቶ እንዲህ ያደረገ የሚለው ብዙ ሰዎች ስሜት አለው እና ከዛ ጋር የተያያዘ ነው እንጂ የግድ ኦሮሞ መሆን የለበትም። ማንም ጨቋኝ መሪ ጨቋኝ ነው ማንም ይሁን ምን፣ ጥቁር ይሁን ምን፣ ነጭ ማለት ነው። ግን እኛ ስንቃወም የነበረው ላለፉት 50 ዓመታት እኔም የተሳተፍኩበት የተሻለ ስርዓት ለሁሉም የኢትዮጵያ ህዝቦች የተሻለ ስርዓት ይፈጠር ነው። ይሄ ለውጥ ተብሎ ኮስሞቲክ ነው የምትሉት የተቀባባ ለውጥ አዋጣንም አላዋጣንም፣ ውጤቱም ደግሞ ታይቷል። ኢትዮጵያን የዓለም ህዝቦች ይጭራ ባለፈው ጊዜ አይ ነበርም ናይጄሪያ እና ቻድ ብቻ ነው የምትበልጠው። እና ስለዚህ ይሄ ጥሩ ቦታ አይደለም፣ የሚያስከብር ቦታ አይደለም። ከዛ መውጣት ሁላችንም ከዛ ተከባብረን ተቻችለን ከዛ መውጣት ስላለብን ነው። መልካም ጥያቄ ነው። መጀመሪያ የተነሳውበትን አልመለሱልኝም። እንዳልኩት እርስዎ በትንበያ ነው የሚታወቁት። በአብዛኛው ትንቢቱም የፖለቲካ ትንቢቱም የሰመረ ነው። ለምሳሌ ያክል ይሄን እስር ቤት በደንብ ብትይዙት ይሻላል ብሏል ፕሮፌሰር መረራ ተብሎ እስከ ዛሬ ድረስ የሚወራ ነው። በኋላ የሚገባበት አይታወቅም ብለው ትንቢት የተናገሩበት ነው። እና አሁንም የኢትዮጵያ ፖለቲካ ችግር ውስጥ ስላለ፣ ጠብቂኝ ውስጥ ስላለ፣ ፈተና ውስጥ ስላለ ተመልካቾች የሚጠብቃሉ እና ምንድን ነው የሚታዩት ነገር? እኔ ከትንበያው ልቅ ሶስት እንትኖች እዚህ መጽሐፍ የሉ ያስቀመጥኩ ሶስት ነው አራት ይሆናል ሲናሪዮ ስንላለን በእኛ ፖለቲካል ሳይንስ ይሆናል ብለን ያስቀመጥነው፣ አንደኛው ገዢው ፓርቲ የዛን ጊዜ ኢህአዴግ ነበር ያስቀመጥኩት፣ በቁርጠኝነት በቃ የኢትዮጵያ ሕዝብ በቃ ብሎ ፖለቲካውን አስተካክሎ ዲሞክራሲያዊ ስርዓት ይፈጥርና የተሻለች ኢትዮጵያ ትፈጠራለች አንዱ ፖሲቢሊቲ ነው፣ አንዱ ይሆናል ነው። ሁለተኛው ደግሞ የነበረው የኢህአዴግ ዘመን ቀውስ ያው እየተቀባባ ያቀው ሲቀጥልና ፖለቲካል ስታግኔሽን የመበስበስ ፖለቲካ ይፈጠራል ነው።
አንዱ ግን ብዙ ሰው ያልወደ አንዱ አን ትዝለኛል ኢንጂነሪንግ ፋክልቲ አስተማሪ የመጨረሻው አብትተውልን ይሻለኛል አለ። ኢትዮጵያ የመበተን አደጋ ጭምር የመበተን አደጋም ጭምር ነበር ያስቀመጥኩኝ። አሁንም ቢሆን የመበተን አደጋው ማለ በተለየ መንገድ ከኢትዮጵያ በኢትዮጵያ ታሪክ ውስጥ በተለየ መንገድ የመበተን አደጋው አለ። አሁን ለምሳሌ ሁለት ነገሮችን ልትከስልኝ ለጓደኛዬ ለአማራ ብሔረሰብ ላወጣው ድሮ አብረን ነበር ነው ጓደኛዬ ነገርኩት። ታሪካችን ሶሺዝ ዘመን ታሪክ ነው የምትሉት ይህ ሶሺዝ ዘመን ታሪክ ደግሞ የመጣው ንግስት ሳባ ከሰለሞን ጋር ተገናኝታ ከወለደችው የመጀመሪያው ምኒልክ ይባላል። ከሱ ጋር የመጡ ደግሞ እነዚህ ቅማንቶች ቤተ እስራኤል የሚባሉ አሉ ጎንደር ውስጥ እነሱ ናቸው። እዛ እኮ ባለፈው አንድ ወር ከአንድ ወር ወዲህ ነው አንድ የቅማንት ከተማ ሰዎች ሲናገሩ ሙሉ በሙሉ ነው በመድፍ የወደመችው። ይሄ ሶሲ ዘመን ታሪክ የሚባለው በመድፍ ነው የተደበደበው እና የፈረሰው። የሶሲ ዘመን ታሪካችሁም ይህንን ፈተና ገጠመው። ከዛ በኋላ ደግሞ ከአክሱም ጽዮን ጀምሮ የሁለት ሺህ የክርስትና ታሪክ የኦርቶዶክስ ክርስትና ታሪክ ከእስራኤል አምላክ ጋር የተገናኝበት ምናምን ትላላችሁ። ጳጳሱ እኮ መናገር አቅቶት ታፈንኩ። ጳጳስ በኢትዮጵያ ምድር እኮ ሰው ሲቸገር ሚስል አድነን ብሎ ጥገኝነት እንትን የሚለው ቤተክርስቲያን ሄዶ ነው። እንዳም ድሮ በንጉሱ ስራ ዘመን ቤተክርስቲያን ሄዶ ይደውላል። ለምሳሌ ባልቻባ ነፍሰ ወጅ ሲሰጡ ቤተክርስቲያን ሄዶ ደወሉ። ከዛ በኋላ አፄ ኃይለሥላሴ የሆነ ቦታ ቤት ውስጥ እንድታሰሩ ነው ያደረጓቸው። አይና አትንኩኝ እኔ እጅ ሰጥቻለሁ ነው ቤተክርስቲያን እንደዛ ነበረች የሚባለው። አክሱም ጽዮንም እኮ ሰው እኮ በሬሳ በሬሳ ሆነ። ጳጳሱን መናገር አቃተው እኮ። የሁለት ሺህ ዘመን ታሪካችሁም ሄደ እና ምን ልታደርጉ ነው ብዬ በቀልድ ነገርኩት። ለማለት የፈለግኩት ምንድን ነው የገጠመን ፈተና ቀላል አይደለም። የገጠመን ፈተና ቀላል አይደለም። የኢትዮጵያ አንድነት የኢትዮጵያ አንድነት የኢትዮጵያ አንድነት የሚባለው ጠዋትና ማታ ይባላል እንጂ ከሁሉም በላይ ያንን አንድነት ፈተና ውስጥ የከተቱት እያናጉ ያሉት እናም የኢትዮጵያዊነት ሰርቲፊኬት ሰጪና ከልካይ አድርጎ ራሳቸውን የሰየሙት ሰዎች ከመሪዎች ጨምሮ ማለት ያጋጥሙሻል። በእንደዚህ አይነት በአንደኛው ክፍለ ዘመን መቀጠል አስቸጋሪ ነው። ስለዚህ የትግራዩም ኢትዮጵያ ታፋንታም አባቀጣልንበት መንገድ ከቀጠል የመበተን አደጋም ከፊታችን ተደቅኗል። ለምሳሌ ሩዋንዳ እንል ነበር። ሩዋንዳ አይመጣም ብሎኝ ነበር ሰዎች። አረ ባካችሁ ሊመጣ ይችላል ነው ሰዎች ናቸው። አሁን እኮ ወደ ሩዋንዳ ተጠግተናል። እንዳውም ለአልፌን ሊሆን ይችላል። ቤኒሻንጉል አካባቢ፣ ኦሮሚያ አካባቢ፣ አንዳንድ ደቡቦች አካባቢ፣ ከሚሴና ሰሜን ሸዋ አካባቢ፣ ጎንደር ጭልጋ አካባቢ፣ የትግራይን እንዳለ ስቲ በቁጥር እኮ ከዛ እየበለን ሄደናል። ስለዚህ ፈተናችን እየሰፋ እየከፋ እየሰፋም እየከፋ እንጂ ለችግሮቻችንን መፍትሄ ማግኘቱ በተለይም ለሁሉም ደግማለሁ ለሁሉም ተቀባይነት ያለው የፖለቲካ ስርዓት መፍጠር አልተቻለም። በሶስት ሺህ ዘመን ታሪክ ውስጥ አንድ ዲሞክራቲክ ምርጫ ማካሄድ ያልቻለ ሀገር ይላል። በሶስት ሺህ ዘመን ውስጥ በኋላ እንዳትጠይቅኝ አሁን የሚመጣው ምርጫ ሶስት የታሪክ ፈተናዎችን አልፍም አይፈታም። ስለ ምርጫ ስለመጠይቆት እዚህ ላይ መሳሻ ላይ ይዛለው። እርስዎ በቀጥታ ትንቢዩ እንዳልኩት እርስዎ በቀጥታ በገደምዳሜ ዙሪያ ጥምጥም እንዳሉት ትንበያው ኢትዮጵያ የመፍረስ አደጋ ሊገጥማት ይችላል በሚቀጥሉት ጊዜዎች። አዎ ትንበያው እሱ አይ ዳርዳር ስላሉ ነው ይፍርጥ እንዲሆን አልፈልግም። አያያዛችን ማለት ነው። እንዳም ስም መጥቀስ አልፈልግም እንጂ አንድ የአፋር ሰው ደወለልኝና አይ አሁን ባለበት ሁኔታ እኮ መረራ ትግራይና አማራ አሁን በከፋበት መንገድ አብሮ መኖር ያስቸግረዋል። አብሮ መኖር አይመስለኝም። ትግራይና አማራ ደግሞ ከተፋቱ ኦሮሞም ደግሞ እዚህ ውስጥ መኖሩ የሚቸግረው ይመስለኛል።
እና እስቲ ኦሮሞች ሁላችንም ኩሽነን የኩሽ ነገር ያሰብኩልኝ ነው ብሎ አቀልድ ነግሮኛል። እና አደጋው የታየ መዳን ምንችልበት መፍትሄ የሚጠቁማል አብሎ እንትን እኮ ዋናው ጉዳይ እኮ በአራት ሰዓት መፍታት የሚቻል ነው። ፖለቲካችን ቁጭ ብለን ቁጭ ብለን መነጋገር መደራደር መነጋገር አለብን። እና ከአሜሪካ ፕሬዝዳንት ጆ ባይደን ጀምሮ እኮ ቄሱ ሼኩ አባገዳው ሀገር ሽባግሌው ምንድን ነው እንትን የፈረንጅ ምሁር የኢትዮጵያ ምሁር ምን ሁሉም እኮ እነኔ ወጥቃ የወቀጠ አረባ ካንታልኩ አላትገዳደሉ አላታረቁ በራዊ መገባባት ሁሉን አቀፍ የሆነ ስምነት ፍጠሩ ይያለን አንተ ይሄንን ካደረግ እሷ ላይ ያዙልኝ ፕሮፌሰር ማን ነው ድርድሩን ያከበደው ከመንግስት አቅጣጫ ነው ወይስ ፖለቲከኞች በጣም ወደ ዳር ወጥተው ሰው በማይደረድርበት እንደውም ጠንቋይ መግደል ሲፈልግ አረንጓዴ ዶሮ አምጣልኝ የማይገኙ የሌለ ያልተፈጠረ ወይም ሊገኝ በጣም ከባድ የሆነ ከለር አምጣልኝ ይላል ለመግደል የፈለገውን ሰው ይባላልና መንግስት ላይመልስ የሚችለውን ጫና አልሰጣችሁትም ወይ እናንተ ጥያቄ ብቻ ነው በመረጃ አይደለም በጠይቁ አንድ ነገር ትዛለ በደርግ ዘመን ዘማቾች ጠገቡ ብሎ ደርግ ቀበጡ ብሎ ሲከሰምን ነው ጥቁር ወተት አምጡልን የሚሉዋል የኛ መንግስት ምን ዘላል እኔ ፌር ጌም ፍታዊ ጫወታ ምርጫ ማለት ምን ነው ነፃና ፍታዊ ምርጫ በገለልተኛ አካል ምንም ያለ ምንም ኃይል ጣልቃ ገብነት ይሄን ነው የጠየቅነው ለምሳሌ እኛ እኮ የዚህ መንግስት እኮ አጋዲስ አውሮሞ ብለን የሞከርናቸው ብዙ መንገድ በድርድር ገፍተን ብዙ ቦታ ደርሰን ነበርና በዝግና ውስጥ በተፈጠረው ያለመግባባት ይመስለኛል በጣም አፈረሱብኝ። እና ያ ምንድነውኛ እየጠየቅነን ያለው ከፍታዊ ጫወታ በላይ አይደለም በታች መሆን የለበትም እና ነፃ የኢትዮጵያ ህዝቦች የፈለጉት የመምረጥ መብት የመምረጥ መብት የፈለጉት መሪዎችን ወደፊት የማምጣት እዛ ላይ እንደራደር እኮ ሌላ ምንም ነገር የለም። በነገራችን ላይ እኮ እንትን ላይ ማነው ጥር ላይ መሰረታዊ በሆኑ በስድስት አጀንዳዎች ላይ ተስማምተን አንዱና ትልቁ አጀንዳ ከምርጫ በፊት እንስማማ ይሄ ምርጫ እንዴት እንዲካሄድ ይሄ ምርጫ እንዴት ይካሄድ በሚለው ላይ እንስማማ። አምስቱ አጀንዳዎች ደግሞ ነገ መንግስት ሀገር ግንባታ ምን መንግስት ግንባታ የሚባለው ከምርጫ በኋላ እንሄድበት ብለን ተስማማን። መጥር ላይ በቃ ባከና ያለን ጠፉ የመንግስት እንትሮች ጠፉ አደራዳሪዎቹ የመንግስት ፊት እያዩ ስለሚንቀሳቀሱ እነሱም ጠፉ። እስካሁን ድረስ ምንም ነገር የለም። መጨረሻ ላይ ምርጫ ቦርዷን ጠየኳት። አሁን ምርጫ አስፈጻሚዎች ብላችሁ ለምሳሌ አንዱ ትልቁ እንትናችን እሱ ያሰማራችሁ ኤሌክትሪሻን የሚላል እዛ ሊስት ውስጥ ኤሌክትሪሻን እንጨት አውራጅ ተላላኪ ስራት ይህንን ያሰማራችሁ ምን ልታደርጊ ነው አልኳት። አይ ምንም ቢሆን እኮ ከድሮ ይሻላል እኮ እንትን ነው እኔ ይሄ ህዝብ እኮ የማያውቀውን የእንትና ልጅ የእንትና ምን የማይለውን ሰው የማያውቀው ሰው ኤክስፖርት አድርገሽ አስመርጭ ቢባል ምን ጫወታ ነው የሚመጣው? ስለዚህ እኛ አሁንም ቢሆን በግልጽ ቋንቋ ለፈረንጆችም ለምንም እንትን ያልነው ፍታዊ የሆነ ጫወታ ነፃና ፍታዊ ምርጫ ማለት አውሮፓ ይካሄድ አሜሪካ ኤሽያ የትም ቦታ መሰረታዊ የሆኑ ነገሮች አሉ። የምርጫ ቦርድ ገለልተኝነት የመንግስት የደህንነት ተቋማት ገለልተኝነት የምን እንትን ገለልተኝነት ያስፈልጋል። እኔ አሁን መቼ እንደሚወጣ አላውቅም። ብዙ ጊዜ ከመንግስት በኩል ክርክር ላይ የሚገጥመን እሱ ነው። ስለዚህ እኛ ምንድን ነው እየጠየቅን ያለ ነው የቅብጠት ጥያቄ አይደለም። እኔ ጠቅላይ ሚኒስትሩን ሰምተሽ እንደው መጀመሪያውኑ ቀን እዚህ ወይ ማን ነው ክርክር ላይ የተገናኘን ቀን ዎክ ዩር ቶክ የምትናገረው ስራ ላይ አይሆን አረበዛ ይቸግርሃል ብዬ ነው ዎክ ዩር ቶክ። ስለዚህ በአንድ በኩል ነፃና ፍትሃዊ ምርጫ፣ በአንድ በኩል በኢትዮጵያ ታሪክ ለመጀመሪያ ጊዜ ነፃና ፍትሃዊ ምርጫ፣ በአንድ በኩል ምናምን ከዛ ተቃዋሚ ፓርቲ መሪዎችን ምርጫ ያሸንፋሉ የተባሉትን እስር ቤት በሆነ ባልሆነ ምክንያት እየከተስ እንግስቃሴ ቢሮዎች ምናምኖች በፈለግሽው መንገድ እየዘጋሽ
ምንድነው እዚህ ውስጥ እንትን የሚባለውና የቅብጠት ጥያቄ የሚባለው ምንድነው? ይሄ ኮኛ ብቻ አይደለም። ከአሜሪካ ፕሬዝዳንት ከአውሮፓ ህብረት ሊቀመንበር ከኛ ብቻ እኮ አይደለም የፈረንጁ ማለም ጭምር አረባካችሁን አትጫረሱ ትገዳደሉ በጣም ቀላል ያልሆነ ችግር ውስጥ ገብታችኋል። ህዝብ በሚሊዮን እየተራበ ነው። ህዝብ ያለቀ ነው። ይሄንን ፍቱን ያሉን እኮ ነኛም ለኛ ብቻ እኮ አይደለም እዚህ ያለው ነው ተቃዋሚ ብቻ ሳይሆን ዓለም በሙሉ የሚያውቀው ጫዋታ ነው። ከዛ በኋላ ደግሞ እንደ ብሔራዊ እንትን ያን ፈረንጆች እንዴት ይሄን ተናገሩ ብለን ደግሞ አንዳንዶቹ በአሜሪካ ኬክ ያደጉትን ጭምር ሲዘሉ አያለሁ። ችግር እንትናል አሜሪካ ጣልቃ ልትገባብን ነው ምን በሰላማዊ መንገድ ተደራድራችሁ ፍቱ ችግሮቻችሁ ፖለቲካዊ ችግሮች ናቸው። ፖለቲካዊ ችግሮችን እኛም በተደጋጋሚ ስንል ነበሩ። ፖለቲካዊ መፍትሄ ነው የሚያስፈልጋቸው። ችግሮቻችን የራሳችን ናቸው። ራሳችን የፈጠርን ችግሮች ናቸው። ፖለቲካዊ ችግሮች ናቸው። እነዚህ መፍትሄው ፖለቲካ ነው። ሌላ ምንም እንትን የለውም። እውቀቱን አንሰውን አይደለም። ቅድም ያልኩሽ በሽታ ነው። ቤተ መንግስት አካባቢ ምን አለ? ሁለት ኃይሎች አሉ። አንደኛው ስልጣን ወይም ሞት ወይም ምሎ የገፉበት ያሉ፣ ሁለተኛው ደግሞ ግፋ በለው ለቤተ መንግስት ዋተበር ፍርፋሪ ግፋ በሎ የሚሉ እየበዙ ሄዱ። በሽታው እሱ ነው እንጂ ያናክል የቅብጠት ጥያቄ የሚጠይቁ ሊኖሩ ይችላሉ። የሉም ማለት አይደለም። ግን ከኢትዮጵያ ህዝቦች ጋር ቁጭ ብለ ፍትሃዊ የሆነ ጨዋታ እንዳንፈጥር የሚከለክል ነገር የለም። ስለዚህ ችግሮቹን የፈጠርን እኛ ነን። ፈቺዎችም እኛ መሆን አለብን። የምንፈታው ደግሞ በአንድ ፓርቲ ፍኖተ ካርታ ሳይሆን በአንድ መንግስት ፍኖተ ካርታ ሳይሆን ወሳኝ ሚና መጫወት የሚችሉ የፖለቲካ ኃይሎች፣ ሰፊ የህዝብ ድጋፍ ያላቸው የፖለቲካ ኃይሎች ቁጭ ብሎ መደራደር፣ መነጋገር፣ መመካከር መቻል አለባቸው። ከዛ ውጭ መፍትሄ የለም። ምንም ሌላ ማጂክ ፎርሙላ የሚባለው አንድ ነገር ልንገርሽ። ሰሞኑን እያየሁ ቁጭ ቤት ቲቪ አለ አንድ አብዱራማን ባቡ የሚባል የታንዛኒያ ኢኮኖሚክ ሚኒስትር ነበር። በጣም የታወቀ የሶሻሊስት ደራሲ ነበር። የአፍሪካ መሪዎች ይላል ህዝቡ በፍቅር ሳይሆን በፍርሃት ሲያጨበጭብላቸው፣ ህዝቡ ወዷቸው የሚያጨበጭብላቸው እየመሰለ ልባቸው ይፈነድቃል ይላል። በፍርሃት ሲያጨበጭብላቸው እንትን ነው። የአቶ መለስ ሞት አይተሻል አይደለ? ሶስት ሰዎች አይ ነበር ቲቪ ላይ። አንዱ ለሆዱ የሚያለቅስ ነበር። አንዱ እውነትም ወደው የሚያለቅስ ነበር። አንዱ በፍርሃት የሚያለቅስ ነበር። እነዚህ ሶስቱን አይ ነበር እዛ ላይ ቲቪ ላይ ሲያለቅሱ፣ ኢትዮጵያ ምድር በሙሉ ያለቀሰበት ጊዜ ማለት ነው። እና እንዲህ አይነት ነገሮች አያዋጡንም። ፖለቲካችን በሽታ ውስጥ የገባው በዛም ግናን ነው። ይህንን ቁጭ ብለን መፍታት አለን።